ዛሬ የምናየው ከባለፈው ክፍል የቀጠለውን ሉፒን ምዕራፍ 1 ክፍል 2 ነው። ቪዲዮን ከመጀመራችሁ በፊት ላይክ በማድረግ ድጋፋችሁን አሳዩን። የኛው ክፍል የሚጀምረው አቤንም ብዙም እንዳልደነገጠች እንረዳለን። ከዛም የእሷን እውነተኛ ማንነት ትደብቃለች። አሳኒ ፋቢን እንደሆነች ቢጠይቃትም ነገር ግን እሷ ፋቢን ከዛሬ 5 ዓመት በፊት እዚህ እንደምትኖር ነገር ግን አሁን ላይ ቤቱን ለቃ እንደሄደች ትነግረዋለች። አሳኒም ከዛሬ 5 ዓመታት በፊት የፔሌግሪኒ ቤተሰቦች አባቱ ላይ የፈጸሙትን ድርጊት ይነግራታል። ፋቢንም ሲሰማ በዝምታ ትዋጣለች። በሌላ በኩል ፖሊሶቹ አለቃቸው ዶመንትን የጠለፈውን ሰው እንዲመረምሩ ፈቃድ ይጠይቁታል። ኢንስፔክተር ዶመንትን እያንገራገረ ቢሆንም እንዲያጣሩ ይነግራቸዋል። እነዚህም 3 ፖሊሶች ወንጀለኛውን ለማግኘት ወደ ስራ ይገባሉ። በሌላ በኩል አሳኒ ወደ ቤቱ እየሄደ ሳለ ፋቢን የቤቱ ሄዳ ትጠራዋለች። አሳኒም በመገረም እንዴት እንደመጣች ይጠይቃታል። እሷም ስራዋ ጋዜጠኛ ስለሆነ ይህ ለእሷ ቀላል እንደነበረ ትነግረዋለች። እናም ጨመር አድርጋ ፔሌግሪኒ በህይወቷና በስራዋ ላይ ውሻ ስላደረጋት በምላሹ እሱን ለመበቀን ከአሳኒ ጋር አብራ ለመስራት ትስማማለች። አሳኒም ፋቢንን ወደ ቤቱ ይጋብዛታል። ከገቡም በኋላ ወደ እቅዳቸው ይገባሉ። ፋቢን የፔሌግሪኒን አስከፊ የሆነ ማስረጃውን የያዘ ቪዲዮ እንዳለ ትነግረዋለች። እናም ያንን ማስረጃ ለማግኘት የፔሌግሪኒ ድርጅት ውስጥ ገብቶ መውሰድ አለበት። እቅድም ከወጡ በኋላ አሳኒ ምስኪን በመምሰል የቪዲዮ ቅጂውን ለማምጣት ይገባል። ከገባም በኋላ ጠባቂዎችን ተልኮ እንደሆነ በመንገር በአስገራሚ ጥበብና ሽወዳ ወደ ውስጥ ይገባል። በሌላ በኩል ፖሊሶቹ በድብቅ ካሜራ ላይ የተገኙትን የአሳኒ ፎቶዎችን እየሰበሰቡ የአሳኒ ፊት ለመቅረጽ ጥረት እያደረጉ ነው። ወደ አሳኒ ስንመለስ የቪዲዮውን ቅጂ በተሳካ ሁኔታ በእጁ በማስገባት ይወጣል። ነገር ግን ሊወጣ ሲል አንደኛው ጠባቂ ይጠራጠሩና አሳኒ ሊያስቆሙት ይሞክራሉ። ነገር ግን አሳኒም በፍጥነት እየሮጠ ከቦታው ያመልጣቸዋል። ፋቢንና ማሳኒ ወደ ቤት ከደረሱ በኋላ ቪዲዮ ለማየት ይዘጋጃሉ። ፋቢንም ስለ ቪዲዮ ታሪክ ትነግረዋለች። በ1996 በፈረንሳይ ላይ ማልሻ ኤምባሲ ላይ የተፈጸመውን አሰቃቂ ጥቃት፣ 11 ንጹህ ዜጎችን ህይወታቸውን ያጡበትን የጦር መሳሪያ አዘዋዋሪዎችን ከፔሌግሪኒ ጋር ሲወያዩ የሚያሳይ ቪዲዮ ነበር። አሳኒም ቪዲዮን እየተመለከተ ፔሌግሪኒ ከነዚያ ህገ ወጥ አዘዋዋሪዎች ጋር ሲገበያይ የሚያሳይ ቪዲዮ ነበር። አሳኒም ቪዲዮን አይቶ ከጨረሰ በኋላ ይህ ለነሱ ጥሩ መረጃ እንደሆነና ፔሌግሪኒ በከባዱ ሊያጠቃው እንደሚችል እየተነጋገሩ ይደሰታሉ። እናም ይህ ቪዲዮ በትዊተር ላይ ሊለቀው ይዘጋጃል። ትዕይንታችንም ሲቀየር ፔሌግሪኒ ከኩባንያ ዳይሬክተሮቹ ጋር እና ከባልደረቦቹ ጋር ስብሰባ ላይ ናቸው። ነገር ግን ልጁ ጁሊ በትዊተር ላይ የተለቀቀውን ነገር ለአባቷ ታሳየዋለች። በትዊተሩ ላይ የሚተለቀቀው የፔሌግሪኒ ከዚህ በፊት የሰራቸውን ህገወጥ ስራ በ24 ሰዓት ውስጥ እንደሚለቀቅ የሚያሳይ ነበር። የፔሌግሪኒ ልጅ ጁሊም አባቷ ምን እንደደበቃትና ከዚህ በፊት ምን እንደሰራ እየተናደደች ትጠይቋለች። ፔሌግሪኒ ምንም ነገር እንዳልደበቃትና እንዲሰርዙትም እንደሚያደርግ ይነግራታል። ጁሊም ይህን ፖስት የተለቀቀው ሳልቫቶር የተባለ ከድብቅ ሰው እንደተለቀቀ ተነግሯለች። ፔሌግሪኒም ወደ ውጭ ሲወጣ ጋዜጠኞች ያጨናንቁታል። ጋዜጠኞች የተለያየ ጥያቄ ቢጠይቁት ፔሌግሪኒ ግን ድርጅቱን በትጋት የገነባ ሲሆን እንዲሁም በጎ አድራጊ እንደሆነ ራሱን ጥሩ ሰው ለማድረግ ይጣጣራል። ከጋዜጠኞች ውስጥም ፋቢንም እንዳለች እናያለን። እሷም ፔሌግሪኒ በመግለጫው ላይ የኳላ ላምፐር ተጎጂዎች የሚገልጸው ነገር እንዳለ ትጠይቀዋለች። ፔሌግሪኒ በዚህ ጥያቄ በመደናገጥ ዝም በማለት ወደ ውስጥ ይገባል። ፋቢንም በዚህ ስራዋ እየተደሰተ ወደ ቤቷ መሄድ ትጀምራለች። ነገር ግን አንድ ሰው ከኋላ እየተከተላት እንደሆነ ታስተውላለች። እሷም እንደምንም ታመልጦና ወደ ቤቷ ትሄዳለች። ወደ ቤትም ሲገባ አሳኒ ባደረጋችሁ ጥያቄ ተደስቶ በስጦታ መልክ አበባ ይሰጣታል። ፋቢንም ታመሰግነውና ነገር ግን በመንገዷ ላይ አንድ ሰው እየተከተላት እንደነበረ ነገር ግን አምልጧ እንደመጣች ለአሳኒ ትነግረዋለች። በመቀጠልም አሳኒ ማንነቱን ወደ ሳልቫቶር ቀይሮ የፔሌግሪኒ መረጃ ለማውጣት እየተዘጋጀ ነው። በሌላ በኩል ፖሊሶቹ የአሳኒን ፊት መሳል ችለዋል። ነገር ግን ዶመንትን ማን እንደጠለፈው ሳሉት ስዕሎች ውስጥ ሲያሳዩት የአሳኒንም ቢመለከት ከዚህ ውስጥ ማንም እንዳልሆነ ለፖሊሶች ይነግራቸዋል። ፖሊሶችም ቢጠራጠሩትም ዶመንትም እስካሁን የሰውየውን ገጽታ ባለማግኘታቸው እየተናደደባቸው እንዲሁም ለመጨረሻ 2 ሳምንት ብቻ እንደሚሰጣቸው ከነገራችሁ በኋላ እንዲሄዱ ይነግራቸዋል። በሌላ ትዕይንት አሳኒ የፊቱን ገጽታ ከቀየረ በኋላ በቴሌቪዥን ሾው ላይ ስለ መረጃው እየተጠየቀ ነው።
የፔሌግሪ ልጅ ጁሊየት ዳሳኒ ማለትም የሳልቫቶርን መረጃን ለመስማት ጓግታለች። ጋዜጠኛውም ሳልቫቶርን ካሴቱን ሊከፍት ካደረገ በኋላ በቪዲዮው ላይ ማን እንደሆነ ባይታወቅም ፔሌግሪ ስለፈጸመው ህገወጥ የጦር መሳሪያ ሽያጮችን ቪዲዮ በማድረግ እንደተቋረጠ እናያለን። አሳኒ በዚህ በጣም ይደናገጣል። ይህም ስራ የፔሌግሪኒ ስራ እንደሆነ እንረዳለን። ራሳኒም ከዛ በፍጥነት ሊያስቆሙት የመጡት ሰዎች በመደብደብ ያመጣቸዋል። ጁሊየትም ለአባቷ ደወለና የሳልቫቶር የተባለው ሰው የባባካር ልጅ ሆኖ አሳኒም እንደሚመስላት ለአባቷ ትነግሯለች። ፔሌግሪኒም ሲሰማ ለምን እስካሁን እንዳልነገራት ይጠይቃታል። እሷም ተጠራጥራ እንደነበረ ትነግሯለች። በሌላ በኩል ፋቤን መጽሐፏ ላይ እየጻፈች እያለ በድንገት አንድ ሰው በሩን በከባድ እያንኳኳ በሩ በርግዶ ይገባል። ይህም ሰው የፔሌግሪኒ ሰው ሲሆን ሊዮ ይባላል። አሳኒ ወደ ቤቱ ሲመለስ በሚያስደነግጥ ሁኔታ ጋዜጠኛው ፋቤን ራሷ ሰቅላ ይመለከታል። በንጋታውም አሳኒ ወደ ልጁ እየሄደ እያለ ፋቤንን የገደለው ሰው አሳኒን መከታተል ይጀምራል። አሳኒም እንደምንም ብሎ ያመልጠዋል። ልጁ ጋርም ከሄደ በኋላ አስማተኞች የሚለብሱትን ልብስና ኮፍያ በስጦታ መልክ ለልጁ ይሰጠዋል። ከዛም በመቀጠል በባቡር አድርገው የሆነ ቦታ እንዲሄዱ ልጁንና ሚስቱን ይጠይቃቸዋል። እነሱም ከተስማሙ በኋላ ፊልም ወደ ኋላ ይወስደንና በ2006 አሳኒ ሁለት ፖሊሶችን በማታለል ራስን ፖሊስ እንደሆነ በማስመሰል ብዙ ጌጣጌጦችን ከአንድ ሴትዮ ላይ አስገራሚ ጥበቡን በመጠቀም ሲሰርቃት እናያለን። ኬለርም ይህን ስራው እንደምታግ እናም አንድ ቀን ይሻሻላል ብላ ታስባለች። በመቀጠልም ትደውልለትና አንድ አስፈላጊ ነገር ልትነግሮ እንደሆነ ትነግሮና ይቀጣጠራሉ። ፊልሙ ወደ አሁኑ ጊዜ ሲመለስ ሶስቱም ቤተሰቦች በደስታ በባቡር እየሄዱ ነው። ኬለርም በዚህ ሰዓት ፎቶ እንነሳ በማለት ልክ ፎቶ ሲነሱ አሳኒ የሆነ ነገር ይመለከታል። ስልኩንም ተቀብሏት ያነሳችው ፎቶ ሲመለከት ከኋላው ፋቤንን የገደላት ሰው እየተከታተለው እንደሆነ ይመለከታል። አሳኒም አንድ ሀሳብ ይመጣለትና መጸደጃ ቤት ደርሽ ይመጣሉ በማለት ሰውየውን እንዲከታተለው ያደርጋል። አሳኒም ወደ በመደበቅ ሰውየው አሳኒ መፈለግ ሲጀምር ከተደበቀበት በመውጣት አሳኒ ሰውየውን በአንድ የባቡር ክፍል ውስጥ ይቆልፍበታል። ፊልሙ ወደ ኋላ ይወስድንና ከቀደሙ ትዕይንት ይቀጥላል። አሳኒ ኬለር ለምን እንደፈለገችው ሲጠይቃት ኬለርም እርጉዝ እንደሆነች ትነግረዋለች። አሳኒም በዛ ጊዜ በጣም ይደሰታል። ፊልሙ ወደ አሁኑ ጊዜ ሲመለስ አሳኒ ወደ ቤተሰቦቹ ሲመለስ በድንገትም ያ ነፍሰ ገዳይ ሊዮ ይመጣል። አሳኒም ይደነግጣል። ነፍሰ ገዳዩ ሊዮ እነ ኬለር ጋር ይቀመጣል። መላማ የጠፋው አሳኒ ለፖሊሶቹ ያሉበት ባቡር ውስጥ የአንገት ሀብሉ ሌባ በባቡር ውስጥ እንደሚገኝ ለፖሊሶቹ ቴክስት ያደርግላቸዋል። ባቡሩም ይቆምና ነፍሰ ገዳዩ ሊዮ አሳኒ ይዞት ይሄዳል። ከዛም ፖሊሶች ይመጡና ሊዮ ላይ ሽጉጥ ይደቅኑበታል። ሲፈትሹት ከአንገት ሀብሉ ላይ ሁለት ፈርጥ አርማዞችን አሳኒ ኪስ ውስጥ እንደከተተበት እንረዳለን። ፖሊሶችም ይህ ሲይዙበት ያስሩታል። በቀጣይም ወደ ኪለር በመሄድ እያወሩ ይሄዳል። ልጃቸው ራውልም ብቻውን መዝናናት እንደሚፈልግ ነግሯቸው ከእነሱ ተለይቶ ይሄዳል። ኪለርም የቀደሙ ሰውዬ ማለትም ሊዮ ማን እንደሆነ ትጠይቀዋለች። አሳኒ የአባቱን ኬዝ ከፍቶ እየመረመረ እንደሆነ እና ምንም ችግር እንደማይፈጠር ለኪለር ይነግራታል። በድንገትም ልጃቸው ራውል ይጠፋል። ትዕይንቱም ሲቀየር ነፍሰ ገዳዩ ሊዮ በዶመንት እንደተለቀቀ እንረዳለን። ፖሊሶችም ዶመንት ለምን እንደለቀቀው ይጠይቁት ሊዮ ንጹህ ሰው እንደሆነ እናም ያ ሌባ ሊዮን እንዳጠመደው ይነግራቸዋል። አሳኒና ኬለርም ልጃቸውን እየተጣሩ ቢፈልጉም አላገኙትም። አሳኒም ቆሙ እያለ አንድ ሰው ከኋላ ሉፒን በማለት ይጠራዋል። አሳኒም ዞር ብሎ ይመለከተዋል። ልጁ የሆነ ሰው አግቶ ሲወስደው እንዳየ ለአሳኒ ይነግረዋል። አሳኒም ወደ መኪናው በመግባት ሰውየውም ተከትሎት አብሮት ሊረዳው እንደሚሄድ ይነግረዋል። አሳኒም ይስማማል። ፊልሙም ወደ ኋላ ይወስድንና ኬለር የቫዮሊን ሱቅ ውስጥ ገብታ የተበላሸባትን ቫዮሊ ለመጠገን ለሰውየው ትሰጠዋለች። ሰውየው ቫዮሊኗ ከጥቅም ውጪ እንደሆነና ይህን ለማደስ አዲሱን መግዛት እንደሚቀል ይነግራታል። አሳኒም ይህን ተነብቆ እየሰማ ነበር። ኬለርም ይህ ነገር ለእሷ በጣም አስፈላጊ እንደሆነና ዝግጅትም እንዳለባት ተነግረዋለች። ሰውየውም አንዱን መርጦ ይሰጣታል። እናም ስትሞክረው አሳኒ በዚህ ተሰጥኦዋ ተደንቆ እያዳመጠ ነበር። ለመግዛትም ውድ ስለነበረ አሳኒም ከተደበቀበት በመውጣት ለዛሬ ብቻ እንዲያከራያቸው ይጠይቀዋል። ሰውየው ግን ፈቃደኛ አልሆነ።
ፊልሙም ወደ ዋኑ ግዜ ሲመለስ አሳኒ በፍጥነት እየነዳ ልጅ ወደ ታገተበት ቦታ መሄድ ጀመራል። ከዛ ማሳኒ አብሮት የነበረው ሰውዬው ሊሄድበት የሚችለውን ቦታ ለመለየት ልኩን አውጥቶ በካርታ እንዲመለከት ይነግረዋል። ሰውዬው ኔትወርክ እንደሌለና መኪና ውስጥ ሌላ ካርታ ስለነበረ በማውጣት ያሳየዋል። በሌላ በኩል ነፍሰ ገዳዩ ሊዮ ራወልን ከመኪናው ጀርባ ኮፋን ውስጥ ይከተዋል። ከዛም በአቅራቢያ ወደሚገኘው ወደ ካፌ በመግባት መጠጥ ይገዛል። እዛም ለፔሌግሪኒ ደውሎ ተነጋግሯል። በዚያም ቅጽበት እና አሳኒ ቦታውን ይደርሳሉ። አሳኒ ጋር የነበረውም ሰው ለሚስቱ እንደሚደውል ለአሳኒ ነግሮት ወደ ካፌው ይሄዳል። ነገር ግን ይህ ሰው ሚስቱን የሚያናገር አስመስሎ ለስራ ባልደረባዋ ለሶፊያ ይደውልላታል። ማለትም ይህ ሰው ፖሊስ ነው። እናም አሳኒን እንዳገኘውና እገዛዋ ስለሚያስፈልገው ያለበትን አድራሻ ይልክላታል። አሳኒም የካፌውን ባለቤት ሊዮን እንዳየው ሲጠይቀው በንቀት አይነት ካስተመር ብቻ ነው የምናስተናግደው ይለዋል። እሱም በሚያናገርበት ሰዓትም ሊዮ በፍጥነት ከቦታው ሲሄድ አሳኒ ይመለከቷል። በፍጥነትም አሳኒ ወደ መኪናው በመግባት ሊሄድ ሲል ፖሊሱ ሐሰን ሊረዳው እንደሚፈልግ በድጋሚ ነግሯል። አብረውም ሊዮን ማሳደድ ይጀምራሉ። በመከታተልም ላይ ያሉ በድንገት ሊዮ ሸውዷቸው በሌላ አቅጣጫ ያመልጣቸዋል። ሊዮም ራውልን ሂዶ ወደ አንድ አሮጌ ቤት ይወስደዋል። እዛም ለአሳኒ አንድ መልእክት ይደርሰዋል። ይመለከተው ልጁ እንደተጻፈና የሰውየው ስልክ ሰርቆ እያናገረው እንደሆነ ልጁ ይጽፍለታል። ነገር ግን አሳኒ በመጠራጠር አሳኒና ልጁ የሚግባቡበት ቃል ስለነበረ ሊዮ እያናገረው እንደሆነ ይገባዋል። አሳኒም ቦታውን በማግኘት ወደ ቦታው ሲሄድ ሊዮን ያናግሯል። ልጁን እንዲሰጠው ቢጠይቀውም ነገር ግን ሊዮ መጥቶ እንዲወስደው ይነግሯል። ቤተሰቦች ክፍል 2ን ያያችሁትን ይመስላል። ሉፒን ክፍል 3ን በዚሁ ቻናል ምን ለቀላችሁ ይሆናል። እስከዛው ድረስ ቪዲዮን ላይክ በማድረግ ድጋፋችሁን አሳዩ።